እስቲ ጉዳዩን ተስፈኛ እናድርገው የሚለው የሬውተርሱ ጻፊ ፖል አንድሬው ከዩክሬን ወደቦች ላይ የሚነሱ የስንዴ ምርቶች የዓለምን የምግብ ፍላጎት ካለፉት ወራት በተሻለ መልስ ሊሰጡ ይችላሉ ይላል ሩሲያ ከወራት በፊት ከጥቁር ባሕር የሰብል ስምምነት ራሷን ካወጣች በኋላ በዩክሬን ወደቦች ላይ የሚንቀሳቀስ ማንኛውም መርከብ ለደህንነቴ ስለሚያሰጋኝ ወታደራዊ እርምጃ ወስዳለሁ ማለቷን ተከትሎ ከዚያም አልፎ በአካባቢው የተንቀሳቀሱ መርከቦች ላይ ጥቃት ፈጽማለች መባሏ በአካባቢው የነበረውን የስንዴ የወጪ ንግድ እንቅስቃሴ ባለፉት ወራት በእጅጓ አቅዝቅሶት ነበር ከሳምንት በፊት ግን የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቡድን ሀያ አባል ሀገራቱ ስብሰባ ትተው ከቱርኩ ፕሬዝዳንት ሬሲብ ጣያብ ኤርዶሃን ጋር ያደረጉት የተናጠል ውይይት ለአካባቢው የሰብል ስያጭ ለዓለምም ገበያ ተስፋ ሳይሆን አልቀረም እርግጥ ነው በተባበሩት መንግስታት አስተባባሪነት በሩሲያ በዩክሬንና በቱርክ ማዕከል የተፈረመው የጥቁር ባህር የሰብል ስምምነት ሩሲያ ጥላው ለመውጣቷ ምክንያቶችን አስቀምጣለች የሩሲያ ስንዴና ማዳበሪያ እየተስተጓጎለ የዩክሬን ብቻ ለዓለም ገበያ እንዲበቃ እየተደረገ ነው የሚልም ክስ ታቀርባለች አለም ከሩሲያ ዩክሬን ምርቶች ብዙ ይጠብቃል የዩክሬን ስንዴ ለዓለም ገበያ ቢቀርብም የሩሲያ ስንዴና ማዳበሪያ ግን ከዓለም ገበያ ርቋል በተለይ ታዳጊ ሀገራት ከሩሲያ የሚያገኙት ማዳበሪያ ባለመኖሩ የእርሻ ዘርፋቸው በእጅጉ አደጋ ውስጥ ወድቋል የሚል መነሻ ሀሳብ ታቀርባለች ሩሲያ ለስፑትኒክ የሚጽፈው ዳህሪያ ማሸሪ የጥቁር ባህር ሰበል ስምምነቱ ፍትሐዊ አይደለም ሲሉ የክሬምሊን ሰዎች ያምናሉ ይላል ክሬምሊኑ ቃላቀብ አቀብ የትስስር ገጻቸው እንዳሉት ደህና ታዳጊ ሀገራት ከሰብል ስምምነቱ የሚጠቀሙት ከሰብል ሽያጩም የሚያገኙት እጅግ ጥቂቱን ነው ብለዋል ከዚያ ይልቅ ዩክሬን ወደቦቿ ለወታደራዊ ቁሳቁሶች መረከቢያነት እየተጠቀመችውም ነው ይላሉ እንደ ስፑትኒክ የጥቁር ባህር የሰብል ስምምነት ከተፈረመ በኋላ 326 ሚሊዮን ቶን ስንዴ ከዩክሬን ለዓለም ገበያ ቀርቧል ይሁን እንጂ ድሃና ታዳጊ የሆኑ የአፍሪካ የእስያና ደቡብ አሜሪካ ሀገራት ከዚህ ምርት ያገኙት 26 በመቶውን ብቻ ነው 26 ሚሊዮን ቶን ወይም 81 በመቶ ያህሉ መካከለኛና ከፍተኛ ገቢ ባላቸው ሀገራት የተሰራጨ ነው እናም እንደ ሩሲያ እምነት ስምምነቱ ያደጉትን የአውሮፓ ሀገራቱን እንጂ ታዳጊ ሀገራቱን የሚጠቅም አልሆነም የሆነ ሆኖ ግን የዩክሬን ስንዴን የሱፋ አበባና የገብስ ምርቶችን ለዓለም ገበያ ባለመድረሳቸው በዓለም ላይ የምርቶች ዋጋ በጅጉ የናረበት ጊዜ ተፈጥሯል ከዚያም በላይ ግን የሰብአዊ ድጋፍ የሚሹ እንደ አፍጋኒስታን የመንና ሱዳን የመሳሰሉ ሀገራት በዩክሬን ስንዴ ጥረት ምክንያት ድጋፍ ለሚፈልጉ እና በአስቸጋሪ ሁኔታ ላይ ላሉ ሰዎች ድጋፍ ማድረስ ሳይቻላቸው ቀርቷል ይህ ደግሞ በዓለም የምግብ ዋጋ ንረት ላይ በእንቅርት ላይ ጆሮ ደግፍ ሆኗል ለዚህም ይመስላል ከሩሲያ ስምምነቱን ጥላ መውጣት በኋላ ከዩክሬን ወደቦች ሰሞኑን የተነሱት ሁለት መርከቦች ጉዳይ የዓለምም ጉዳይ የሆነው 20ሺ ቶን ስንዴ ጭኗዋል የተባሉት መርከቦች የሩሲያ ፈቃድ ታክሎበት ከወደቡ ወደ አፍሪካና ማካከለኛው ምስራቅ አካባቢዎች ስንዴውን ማጓጓዝ መጀመራቸው ተስፋ ሆኗል እንደ ዩክሬን የእርሻ ሚኒስቴር መረጃ መርከቦቹ መዳረሻቸውን ግብጽና እስራኤል ያደርጋሉ በርካታ ውስብስብ ችግሮች ያሉበት የዩክሬን የሰብል ምርቶች ሽያጭ ከተስተጓጎለ በኋላ በአለም ላይ የታየው ከፍተኛ የምግብ ዋጋ ንረትም ሩሲያ ስምምነቱን ጥላው በመውጣቷ ምክንያት ተባብሶ ይቀጥላል የሚል ስጋት ብዙዎች አድሮባቸው ነበር አሁን በታየው የመርከቦቹ እንቅስቃሴ ደግሞ አለም የምግብ ዋጋ ንረት ላይ መረጋጋት ይታያል የሚል ተስፋ እንዲፈጠር አድርጓል ድጋፍ የሚሹ በርካታ ያለም ህዝቦችም ተስፋቸው አብሮ አብቧል ብዙዎች ግን የዩክሬን ስንዴ ብቻ ሳይሆን የሩሲያ ማዳበሪያና ስንዴም በፍትሐዊነት ለዓለም ገበያ እንዲቀርብ ገበያውም እንዲረጋገሻሉ